ስዕለ ኪሩብ የእኛ ቅዱስ ጠልሰም የናዚው ጀርመን ስዋስቲካ በቱካ ማቴዎስ። ብዙ ሰው ናዚ ለአየር ኃይላቸው ወይም ላፍትወፍ ምልክት የሚጠቀሙበትን አሁንም አክራሪዎቹ ናዚስቶች እንደ ምልክትነት ይጠቀሙበታል፣ ከእኛ የጠልሰም ምልክት ጋር እያምታቱ። ነገሩ እንዴት ነው? በላሊበላ አብያተ ክርስቲያናት ላይ የሚታየው ጠልሰም ስዕለ ኪሩብ ሲሆን የናዚው ስዋስቲካ ይባላል። ከላሊበላው ተቃርኖ በሚመስል መልኩ ወደ ግራው የዞረ ሲሆን የላሊበላ አብያተ ክርስቲያኖት ከሚገኙበት አድባራት ጠልሰሞቹ ምልክቶቹ እንደተሰረቁ ይታመናል። ከባለ ሁለት ራስ ንስር ጋር የጠልሰሙን ምልክት ሰርቀውታል። አሜሪካን ጨምሮ ብዙ ሀገራት የሚጠቀሙበት ጠልሰምና ይህም የኪሩብ ስዕል አንዱ ነው። እዚህ ጋር ጠልሰም ስንል የጠልሰምን ምንነት መረዳት ያስፈልጋል። ጠልሰም ማለት አስማታዊ ጥበብ ነው። አስማታዊ ጥበብ ሲባል አስማት ማለት ያው የእግዚአብሔር ስም ህቡ ስሙ ስም ማለት ነው። አስማት ሌላ እንትን የለውም። ትርጉሙም አምሳል፣ ውክልና፣ ማስዋብ ማለት ነው። ጠልሰም ማለት ነው የተለያየ ኃይል ያለው ጥበብና ወይም የመንፈስ ኃይል ያላቸው ቃላት፣ እጽዋት፣ ምልክቶች ይዞ ይሳላል። ከመፈወስ በተጨማሪ የመሰወር፣ ግርማ ሞገስ የመስጠት፣ ክፉን ነገር የማራቅ ኃይል አለው ተብሎ ይታመናል። ይሄ ጠልሰም ኢትዮጵያውያን በየገዳሙ ግድግዳዎች ላይ በየብራናቸው ከጥንት ሲጠቀሙበት የነበረ ነው። እዚህ ጋር ቅድም ጠልሰምን ለመግለጽ ሞከርን። ስዕለ ኪሩብ ብለናል። ራሱ ኪሩብ ራሱ ማለት ምን ማለት ነው? ኪሩብ ማለት የመላእክት ነገዶች ናቸው ሲሆኑ ከበላይ ሰማያት በአንዱ ከሰባቱ ሰማያት አንዱ በኢዮር በተባለው ስፍራ ይኖራሉ። ከወገባቸው በታች አንድ፣ ከወገባቸው በላይ አራት፣ እሱም ገጸ ሰብህ፣ ገጸ አንበሳ፣ ገጸ ንስርና ገጸ ላም ሲሆኑ ከእግራቸው ጀምሮ እስከ ራሳቸው ድረስ በአይን የተሸፈኑ ናቸው። ስድስት ክንፍ ሲኖራቸው በሁለቱ ፊታቸውን ይሸፍናሉ፣ በሁለቱ እግራቸውን ይሸፍናሉ። በሁለቱ ክንፎቻቸውን በአራቱ ማዕዘናት ለአገልግሎት ይበራሉ። የሚዘዋወሩበት እሳት ሲሆን ያው የሰረገላ እሳት ነው። የኃይላቸው ማረፊያና መንኮራኩራቸውም ጭምር ነው። ኤልያስ፣ ቅዱስ ያሬድ፣ ሌሎች ቅዱሳን እንደተነጠቁበት ይታወቃል። የዚህ የመጽሐፍ ቅዱስ ላይም አለ። ቅዱሳት መጽሐፍ ላይም ሌሎች ላይም ማግኘት ይቻላል። ስለዚህ ታሪክ እነ ኤልያስ የተነጠቁበት ሰረገላ። ኪሩብ ተምሳሌትነታቸው የካህናት ጠልሰም ወይም ተምሳሌት ሲሆኑ ካህናትም የነገስታት ተምሳሌት ናቸው። በላሊበላ አብያተ ክርስቲያናት ወይም በቤተ ማርያም የሚገኘው ጠልሰምም የነገስታትና የኃይል ተምሳሌት ነው። ስሙም ስዕለ ኪሩብ ነው። ያ የናዚው ምልክት በተለምዶ የሚባለው ማለት ነው። ይህ ምልክት የኪሩብ የኃይላቸው ማረፊያና የመንኮራኩር ተምሳሌት ነው። ላሊበላ ለእነዚህ መላእክት መታሰቢያ የሚዘዋወሩበትን መንኮራኩር ቅርጽ ቀርጾ አስቀምጦላቸዋል ይባላል። በተመሳሳይም ጀርመኖች ይህን ምልክት ከኛ በመዝረፍና ዘወር አድርገው የአየር ኃይላቸው ምልክት አድርገውታል። የምልክቶች ባለቤት እኛ ስለሆንን ማንም ሊያስተን ሊነጥቀን ልንፈቅድለት አይገባም፣ አለማወቅ ካልተጫነን በስተቀር። ስለዚህ ይህንንም መከላከል የምንችለው ወይ ደግሞ መንጠቅ የምንችለው መልሰን በእውቀት ሰይፍ በመፋለም ነው ብዬ አምናለሁ። አመሰግናለሁ። ስዕለ ኪሩብ የእኛ ቅዱስ ጠልሰም የናዚው ጀርመን ስዋስቲካ በቱካ ማቴዎስ። ብዙ ሰው ናዚ ለአየር ኃይላቸው ወይም ላፍትወፍ ምልክት የሚጠቀሙበትን አሁንም አክራሪዎቹ ናዚስቶች እንደ ምልክትነት ይጠቀሙበታል፣ ከኛ የጠልሰም ምልክት ጋር እያምታቱ። ነገሩ እንዴት ነው? በላሊበላ አብያተ ክርስቲያናት ላይ የሚታየው ጠልሰም ስዕለ ኪሩብ ሲሆን የናዚ